ሰላም ይብዛላችሁ የተወደዳችሁ የሁለት ቤተሰቦች እንዴት ናችሁ? ሰላም ነው? ቪዲዮዎችን እየተመለከታችሁ እየተማራችሁበት እንደሆነ መረዳት ትችላለሁ። ኮሜንት በምትሰጡኝ እንዲሁም ደግሞ በተመልካቹ ቁጥር ማየት ትችላለሁ። ጥሩ ተመልካች አለ፣ እያያችሁ ነው። ቻናሉ አዲስ ነው ግን ብዙ ተመልካች አለ። ግን የሰብስክራይበር ቁጥር ግን ያን ያህል አይደለም፣ እንደ ተመልካቹ አይደለም። እና ቪዲዮን የምትመለከቱ ሰዎች ቪዲዮን አይታችሁ ከመዝጋት ይልቅ ሰብስክራይብ በማድረግ ለሌሎች ሰዎች ደግሞ በማጋራት አጋርነታችሁን ቤተሰብነታችሁን እንድትገልጹልኝ ይፈልጋለሁ። ዛሬ ደግሞ የተለየ ቆንጆ ትምህርት ይዤላችሁ ቀርቤያለሁ። ድምፃዊ ለሆናችሁ ከዚህ በፊት የሰሯቸውን ቪዲዮዎች ተመልከቱ። የብሪዚንግ ኤክሰርሳይዝ፣ የቮካል ሬንጅ፣ የድምፅ አውታራችን እንዴት ነው ድምፅ የሚፈጥረው የሚለውን ሌሎችም የድምፅ ማሟሟቂያ በጣም ብዙ ሰው የተመለከተው ቪዲዮ ነው። እንዴት ነው ዘማሪም ሆነ ማንም ሰው ድምፃዊ የሆነ ሰው እንዴት ነው ቀጥታ ወደ ዝማሬ አገልግሎት ከመሄዱ በፊት መጀመሪያ ማሟሟቅ አለበት። አንድ ስፖርተኛ ስፖርት ሩጫ የሚሮጥም እግር ኳስ ተጫዋችም ወደ ውድድር ከመግባቱ በፊት መጀመሪያ ያሟሙቃል። ስለዚህ እንዴት ነው የምናሟሙቀው የሚለውን የድምፅ ማሟሟቂያ የሰራሁት ቪዲዮ አለ። ብዙ ሰዎች ተመልክተውታል። ቆንጆ ቪዲዮ ነው። እናንተም ወደ ኋላ ተመልከቱት። በዚህ በ22 ቲዩብ ውስጥ ታገኛላችሁ። ዛሬ ደግሞ ሌላ ቪዲዮ ይዤላችሁ ቀርቤያለሁ። ይሄ ደግሞ የድምፅ ስናወጣ ቫውል እና ኮንሶናንት የሚባል አለ አይደል? በእንግሊዝኛ በእኛ ደግሞ አናባቢና ተነባቢ የሚባሉ አሉ። ሁልጊዜ ከተነባቢው ጀርባ አናባቢ የሚባል ድምፅ አለ። አሁን በእንግሊዝኛው ኤኢአይኦዩ የሚባሉት ቫውሎቹ እነዚህ ኮንሶናንትን ከጀርባ ሆኖ የሚደግፉ ሁልጊዜ ከጀርባ ሆኖ የማይጠፉ ድምፆች ናቸው። ስለዚህ አንድ ድምፃዊ በስራው ላይ እነዚህን ማወቅ መቻል አለበት። ድምፆቹ ከኋላ ሆኖ የሚሰሙት ድምፆች እነዚህ የሚነበበውን ድምፅ ከጀርባ ሆኖ የሚደግፉትን ድምፆች ማወቅ መቻል አለበት። እነዚህን ሲረዳ ድምፅ ሲያወጣ ለነዚህ ድምፆች ለአናባቢዎቹ ቫውል ለሚባሉት የአፍ አከፋፈት ራሱን የቻለ የአፍ አከፋፈት ቅርጽ አለ። ለምሳሌ ኦ ሲባል የአፋችን ቅርጽ ኦ የኦ ቅርጽ ይኖረዋል። ይሄ የሚሆንበት ምክንያት ምንድን ነው? ድምፁ በድምፅ አውታራችን ውስጥ ከተፈጠረ በኋላ እዛ ፕሮዲውስ ከተደረገ በኋላ ሲወጣ አፋችን ውስጥ ያሉ አንዳንድ የጥርስ ሊሆን ይችላል፣ የምላስ፣ የምራቃችን ሁሉ የድምፁን ኳሊቲ ሊቀንሱት ስለሚችሉ አፋችን ያ ድምፅ አፋችንን እንደ በር አድርገን ብንቆጥረው ያ የተፈጠረው ቮካል ኮርዳችን የድምፅ አውታራችን ውስጥ የተፈጠረውን ድምፅ በሩ ወለል ብሎ ተከፍቶ ሲወጣ ኳሊቲ ጥራት ያለው ስለሚሆን አፋችንን ከፈት አድርገን ነው የምንሰማው። ስለዚህ እነዚህ አናባቢዎች የራሳቸው የሆነ የአፍ ቅርጽ ወይም ሼፕ አላቸው። እኛ ኢትዮጵያውያን ነን፣ የራሳችን ቋንቋ ያለን ሰዎች ነን። ስለዚህ የራሳችንን ቋንቋ ተጠቅመን ነው አሁንም ማሳያችሁ። በአማርኛ ደግሞ የተነባቢ የምንላቸው ሀ ለሀ እያልን ሀ ለሀ መሰ እያልን ተነባቢዎች አሉ። ከዛ ደግሞ በስተጀርባ ሆኖ እነዚህን ድምፆች እነዚህን ፊደላት በድምፅ የሚደግፍልን ደግሞ አናባቢ የምንለው የአዘሮች ናቸው። አ ኡ ኢ አ ኤ እ ኦ እነዚህ ድምፆች እንደውም በፈረንጁ ካለው ሰፋ ያለ ነው። የሚልም ድምፆች አሉ እና እነዚህን ድምፆች ስናወጣ በሁሉም ፊደላት ውስጥ ስላሉ እነዚህ ድምፆች እንዴት ነው በአፋችን ቅርጽ ነፃነት አግኝተው መውጣት የሚችሉት የሚለውን ነው ማሳያችሁ። ለምሳሌ የሀ ፊደልን ሀ ሁ ሂ ሃ ሄ ህ ሆ በሚለው ነው ዛሬ ላሳያችሁ የፈለኩት። ሀ ስንል አ የሚል ድምፅ ከጀርባው አለ ማለት ነው። ይሄ አናባቢው ማለት ነው። ስለዚህ ሀ ስንል ሀ ሀ ሀ ስንል አንድ አለ። ሀ ስንል
አፌ ውስጥ የሆነ ጥዝ የሚል ድምፅ አለ። ጥርት ያለ ድምፅ አይደለም። ጥርት ያለ የሚሆነው ሃ ሃ ሃ። አሁን አፌን ከፍቼ በሚያስፈልገው የአፌ ቅርጽ ከፈት ይላል ሃ። ስለዚህ በዚህ መልኩ ይህንን ድምፅ ሳወጣ ጥሩ ድምፅ ኳሊቲ ጥራት ያለው ድምፅ ይሆናል ማለት ነው። ስለዚህ ሃ ሁ ሂ ሃ ሄ ሆ የሚለውን ካየን ሌሎቹም እስከ ፐ ያለውን ፊደላት ብንመለከት ተመሳሳይነት አላቸው። እነዚህ በፈረንጁ 5 ናቸው። እኛ ደግሞ ከዛም ይጨምራል ማለት ነው። እነዚህን ድምጾች በራሳችን ቋንቋ እናያለን። ዜማውን ማለት ፊደላቱን ስል ፊደላቶቹ ያላቸውን የአፍ ቅርጽ እንድትረዱትና እንድትመለከቱት ነው። አሁን ላሳያችሁ። እንግዲህ ተመልካቾች ይህንን ቪዲዮ ተመልክታችሁ ከዚህ በኋላ እናንተ ድምፅ ስታወጡ የአፍ ቅርጻችሁ እንደሚቀየር ተስፋ አደርጋለሁ። ምክንያቱም የድምፅ ጥራቱ የተጠበቀ የሚሆነው በድምፅ አውታራችን ውስጥ በቮካል ኮርዳችን ውስጥ የተፈጠረው ድምፅ በአፋችን አካባቢ በሚፈጠር መዘጋት ምክንያት የድምፁ ጥራት መቀነስ የለበትም። ልክ እንደ ድምፁ አይነት የአፋችን ቅርጽ እየተከፈተ በዛ ወለል ብሎ ምንም አይነት በአፋችን ውስጥ ሌላ ተጨማሪ ድምፅ ሳይኖር ያ ድምፅ መውጣት እንዲችል የአፋችሁን ቅርጽ አሁን ባሳየኋችሁ መልኩ እንድታደርጉ አበረታታችኋለሁ። ሌሎችም ቪዲዮዎች ደግሞ ስለ ድምፅ ኳሊቲ ሌሎችንም ደግሞ በሚቀጥለው ደግሞ ይዤላችሁ ቀርባለሁ። ሰብስክራይብ አድርጉ፣ ለሌሎች ሼር አድርጉ። ይህንን ቪዲዮ ስለተከታተላችሁ አመሰግናለሁ። በሚቀጥለው ሳምንት ደግሞ ሌላ የድምፅ ቪዲዮ ይዤላችሁ ቀርባለሁ። በመካከል የጊታርና የፒያኖ ትምህርትም ይዤላችሁ ቀርባለሁ። በጣም ጠቃሚ የሆኑ ትምህርቶችን ማስተምራችሁ፣ ተከታተሉት። ሰብስክራይብ አድርጉ፣ ሼር አድርጉ። ጥሩ ትምህርቶችን ይዤላችሁ ቀርባለሁ። ስለተመለከታችሁኝ አመሰግናለሁ። ሰላም ሁኑ።